ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ? ይሄ ከፕራይም ሚዲያ ተዘጋጅቶ የሚቀርብላችሁ በየሳምንቱ ስለ ኮሮና ቫይረስ አዳዲስ መረጃዎችን መንጋራበት ፕሮግራማችን ነው። ዛሬም ደግሞ እንደተለመደው የተለያዩ አዳዲስ መረጃዎችን እየላችሁ ቀርብ ያለው በተለይ ደግሞ ብዙ ጊዜ እየተባለ ከመጣው ከክትባት ብልጽግና ወይ ደግሞ ከክትባት ማብልጽግ ጋር የሚገናኙ ጉዳዮችን ይዣለሁ። አንዳንድ ስለ ማስክ የተወሰኑ መረጃዎችን ይዣለሁና እንደውም ደግሞ ኮሮና ቫይረስ አንድን ሰው ከያዘ በኋላ ያ ሰው የከዳነ በኋላ ማስክ ማድረግ አለበት ወይ ምን ያህልስ ይቆያል ከዛ በኋላ ለኮሮና ቫይረስ እንዳይያዝ ተደርጎ የሚለውን ነገር ደግሞ አብረን እናያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ተመልካቾች ወደ መጀመሪያው ጉዳያችን እንሄዳለን። የመጀመሪያው ጉዳዮች አዳዲስ መረጃዎች አጋራቻለሁ ኮሮና ቫይረስን በተመለከተ ማለት ነው። ወደ መጀመሪያው ጉዳያችን እናልፋለን ተመልካቾች። ከዚህ በፊት እንደነገርኳችሁ ከዚህ በፊት በነበሩ ፕሮግራሞች ነግሬያችሁ እንደነበረ ትዝ ይላችኋል ኮሮና ቫይረስ ዶናልድ ትራምፕን በያዛቸው ጊዜ አዲስ መድኃኒትን ወስደው ነበር። በሙከራ ደረጃ ያለ ሬጀነሮን ነው የሚባለው የመድኃኒቱ ስም። ኮሮና ቫይረስ ያልጸናባቸውን ሰዎች ወይ ደግሞ እጅግ በጣም የጠናባቸውን ሰዎች እንዲያድን ተብሎ በሙከራ ደረጃ የነበረ መድኃኒት ነበረ። እሱን በጣም ሚራክለስ ነበረ አድኖኛል ምናምን ብሎ ሲያወሩ የነበረው መድኃኒት ነበረ ትዝ ይላችሁ እንደሆነ። ያ መድኃኒት አሁን በአሜሪካና ሀገር የኮሮና ቫይረስ ታማሚዎችን እንዲፈውስ በኢመርጀንሲ ዩዜጅ አፕሩቫል አግኝቶ ወይ ደግሞ የአስቸኳይ ጊዜ የስራ ፈቃድ አግኝቶ በአሜሪካውያን ዘንድ ለኮሮና ቫይረስ ማዳኛ ወይ ደግሞ ህክምና ጥቅም ላይ የዋለ እንደሆነ አዲስ መረጃ ወጥቷል። ይሄ ሬጀነሮን የተባለው መድኃኒት ማለት ነው። እንግዲህ በተለያዩ ሀገራት የተለያዩ የኮሮና ቫይረስ ክትባትና መድኃኒት የማሳደግ የማበልጸግ እንደዚህ አይነት ነገሮች ሙከራዎች በተለያዩ ሁኔታዎች ሲነገሩ ነበር። የተወሰኑ መድኃኒቶች በአሜሪካን ሀገር ተቀባይነት አገኝቷል። ከዚህ በፊት እንደነገርኳችሁ ረምደዘቪር የሚባል የአንታይ ቫይረስ ወይ ደግሞ የቫይረስን የሚከላከል ሌላ መድኃኒት በኢመርጀንሲ ደረጃ ጥቅም ላይ እንዲውል መደረጉ ይታወሳል። ይሄኛው በዚህ ሳምንት እንግዲህ ሬጀነሮን ሌላኛው መድኃኒት ነው ማለት ነው። ባለፈው ሳምንት ደግሞ ስለ ሌሎች ቫክሲኖች ነግሬያችሁ ነበረ። ስለ ፋይዘር የፋይዘር ክትባት 90% ኢፌክቲቭ ነበር የተባለለት ይፋ እንዳደረጉ ያንን ክትባት ትዝ ይላችኋል። ሌላኛው ደግሞ ባለፉት ሳምንታት ደግሞ ሌሎች ሁለት ቫክሲኖች ወይ ደግሞ ሁለት ክትባቶች በኮሮና ቫይረስ ላይ ወደ 95% ኢፌክቲቭ ናቸው የተባሉ ናቸው። አንደኛው ሞደርና የተባለው የአሜሪካ መድኃኒት ኩባንያ ይፋ አደረገው ነው። ሌላኛው ደግሞ የራሽያው ስፑትኒክ 5 የሚባለው የኮሮና ቫይረስ ቫክሲኔሽን ወይ ደግሞ ክትባት ማለት ነው። እሱም ወደ 95% ጥቅም ላይ ሲውል ወይ 95% አዋጭ ነው የተባለለትን ራሽያ ይፋ አድርጋለች። ትዝ ይላችሁ እንደሆነ ባለፈው ነሐሴ ውስጥ ራሽያ ይፋ አድርጋ ነበር ይሄን መድኃኒት ለመጀመሪያ ጊዜ ከዓለም ሀገራት የኮሮና ቫይረስን ክትባት አገኘሁ ብላ ዜና ያስነገረች። እንደውም ደግሞ የሀገሪቱ ፕሬዚደንት ልጅ ራሱ የቭላድሚር ፑቲን ልጅ ራሷ የዛን መድኃኒት መውሰዷን በዜና ሰምተን ነበረ። ይሄ መድኃኒት እንግዲህ አዳዲስ መረጃዎችን እየወጡ እንደወጡ ወይ ደግሞ የመድኃኒት አምራቹን ኩባንያ እንዳሳወቀው 95% በመቶ ማለት ነው 95% ኢፌክቲቭ ነው ወይ ደግሞ አዋጭ ነው የተባለለት ነገር ነው ማለት ነው። እንግዲህ ሌላኛው ደግሞ የአስትራዜኒካ እና የኦክስፎርድ ዩኒቨርሲቲ አብሮ ሲያበለጽጉት የነበረው ሌላኛው ክትባት ነው። እሱም 70% እና ከዛ በላይ አዋጭ ነው ተብሎለታል። የአሜሪካው የመድኃኒትና ምግብ ተቆጣጣሪ ተቋም FDA የሚባለው ማለት ነው እሱ ከ50% እና ከዛ በላይ አዋጭነት ያላቸውን መድኃኒትም ሆነ የኮሮና ቫይረስ ክትባትን ለአስቸኳይ ጊዜ ጠቀሜታ ላይ እንዲውሉ ሰርቲፋይ ማድረግ አፕሩቭ ማድረግ የማጽደቅ
አርመጃን እንደሚወስድ ከዚህ ፊት ተናግሮ ነበር። እነዚህ ድርጅቶች እንግዲህ ለውጭ ሀገራትም ሆነ ለውስጥ ለሀገር ውስጥ ላሉ መንግስታትም ሊያከፋፍሉ ነውና ከነዚህ መሃል እንግዲህ የሰርቲፊኬሽን ስራ መስራት አለባቸው። ለዛ እንግዲህ የተወሰኑ ተቋማት ለነዚህ ክትባቶቻቸው የሰርቲፊኬሽን አፕሩቫል ሰርቲፊኬሽን ለማግኘት አፕላይ ያደርጉ እንደሆነ መረጃዎች እየወጡ ነው ማለት ነው። እንግዲህ ሌላኛው ጉዳያችን ደግሞ በእነዚህ ቫክሲኖች መካከል ሁለት የተለያዩ ነገሮች ይወጣሉ። አንደኛው እነዚህ ክትባቶች ስቶር የሚደረጉባቸው ቦታዎች ናቸው። አንዳንዶቹ በጣም ቀዝቀዛ ይፈልጋሉ፣ ሌሎቹ ደግሞ በጣም ሞዴሬት በሆነ ቴምፕሬቸር ውስጥ ወይ ደግሞ በክሊኒካል ሴታፕ ወይ ደግሞ የሆስፒታል ሴታፕ ውስጥ መቆየት የሚችሉ ናቸው የሚሉ ነው። ሌላኛው አንዳንዶቹ እንደውም ደግሞ ለተወሰኑ ሰዓታትም ቢሆን በሩም ቴምፕሬቸር በኖርማል የክፍል ውስጥ በሚኖረው የሙቀት መጠን ራሱ ኖርማል አገልግሎት ይሰጣሉ ይባላል። ግን እነዚህ መድኃኒቶች በጣም ጥቂት ናቸው አንደኛ፣ ሁለተኛ ደግሞ ለጥቂት ሰዓታት ብቻ ነው ሊቆዩ የሚችሉ። ስለዚህ ለነሱ በተዘጋጁ የፍሪጅ ውስጥ እንደውም ደግሞ ለነሱ በተዘጋጀ የፍሪጅ መጠኑ አጀስት ተደርጎ ነው እዛ ውስጥ ስቶር የሚደረጉት። ስለዚህ የመድኃኒቱ ተወዳዳሪነታቸውን የሚያረጋግጡት በእነዚህ በአመቺነታቸው በሌላኛው ደግሞ በዋጋዎቻቸው ነው። እና ይሄ እስካሁን ድረስ ከወጡ መረጃዎች እንደምንረዳው እንግዲህ አንደኛው በጣም ውድ የተባለው የሞደርና ነው። እንግዲህ ውድ የተባለው ወደ 35 እስከ 37 ዶላር ነው የተባለው። ሌላኛው ደግሞ የአስትራዜኔካ እንደውም ትንሽ ነው ይባላል፣ ፐር ዶዝ ወደ $2 አካባቢ ነው። ስፑትኒክ ደግሞ ወይ ደግሞ የራሻው ደግሞ ከዛም ሊያንስ ይችላል የሚል ነው በቅርብ ጊዜ ይፋ እንደሚያደርግ አሳውቋል። እና እነዚህ መድኃኒቶች ካምፓኒዎቹ ከዚህ ትርፍ አንፈልግም የሚል አይነት ነገር ይኖራቸዋል፣ ግን ከመንግስታት ጋር የሚፈራረሙት ነገር ይኖራል ስለ ሰስቴናቢሊቲዎቻቸው ቢዝነስ ከሆኑ ድረስ ማለት ነው። ግን እስካሁን ድረስ የታየው ነገር ቢኖር ኮሮና ቫይረስ በጣም ያን ያህል እስከ $40 ድረስ እንግዲህ አንዱ ክትባት ሊገኝ እንደሚችል ነው። ምንም ቢሆን በታዳጊ ሀገሮች ይሄ ቀላል የሚባል ዋጋ አይደለም፣ አንደኛ በህዝብ ብዛትም ሲታይ ማለት ነው። ግን መደረግ ያለበት ከነዚህ በላይም ደግሞ እኛ ናቹራሊ መቆጣጠር የምንችልበት ይሄን የሚፈልጉ ሰዎች ብዛት ማነስ ነው ያለባቸው። እና እነዚህ ቻለንጆች እስካሁን ድረስ ዓለም ላይ እንግዲህ ያው ስላልተሰራጩም እስካሁን ድረስ ብዙም ያን ያህል ስላልተሄደበት ብዙ ችግሩ አይታይም፣ የችግሩ መጠንም አንረዳም። እና እንዲሁም ደግሞ ከዚህ ጋር በተያያዘ ከዲሴምበር 11 አቆ ደግሞ እንግዲህ በፈረንጆቹ አቆጣጠር ዲሴምበር 11 በኋላ የመጀመሪያው የኮሮና ቫይረስ ክትባት ዓለም ላይ መሰጠት ይጀምራል፣ በተለይ በአሜሪካን ሀገር ማለት ነው። እንግዲህ የአሜሪካ መድኃኒት ተቋማት ይህንን በፍጥነት ወደ ስራ የመግባት የአሜሪካ ጤና ድርጅቶች ደግሞ ጤና አመራሩ መንግስትን ጨምሮ ማለት ነው እዚህ ላይ በፍጥነት እየሰሩ እንደሆነ እያሳወቁ ይገኛሉ ማለት ነው። በዚህ ካልሄደ በተለይ የአሜሪካ ኮሮና ቫይረስ ብዛት በጃንዋሪ መጀመሪያ አካባቢ ወይ ደግሞ በፈረንጆቹ አቆጣጠር ጃንዋሪ መጀመሪያ አካባቢ ወደ 20 ሚሊዮን ሊያድግ ይችላል የሚል ነገር እየሄደ ነው። አንደኛ ከነሱ የታንክስ ጊቪንግ አላቸው፣ ብላክ ፍራይዴ ምናምን የሚባልና አላቸው፣ የህዝብ በዓላት አሉ፣ የቴምፕሬቸር ሁኔታ አለ እና ሊጨምር ይችላል የሚል ነገር ይታያል፣ በአሜሪካን ሀገርም ሆነ ባደጉ በሌሎች የአውሮፓ ሀገራት ማለት ነው። ሁለተኛው ዌቭ ወይ ደግሞ ሁለተኛው ሞገድ ኦልሬዲ ዓለምን እያጠቃ እንደሆነ የምናየው ነገር ነው። እንደውም ወደ ሶስተኛ ዌቭ እንዳንሄድ ሞር እየጠነከረ ስለሚሄድ ማለት ነው የቫይረሱ ጉዳት መጠን። ስለዚህ እስካሁንም ድረስ አክሰፕትድ የሆነ የመከላከያም ሆነ የመቆጣጠሪያ መንገድ ምንድን ነው? እስካሁን ድረስ በሐኪሞችም ሆነ በሌላ ተቋማት የሚታዘዘው የኮሮና ቫይረስን የምንከላከልባቸው መንገዶች ናቸው። እነሱም ማስክን ማድረግ፣ እጃችንን መታጠብ፣ አይን አፍንጫችንን በስርዓት ባለመንካት መተባበር፣ እንደውም ደግሞ ርቀታችንን መጠበቅ፣ ህዝብ በሚሰበሰብበት ጊዜ አለ ያለ አግባብ አለመሄድ፣ እነዚህ ነገሮች ፕራክቲስ ማድረግ ያስፈልጋል ማለት ነው። ወደ ሌላኛው ጉዳያችን እናልፋለን። ሌላኛው ጉዳያችን ኮሮና ቫይረስ የያዘው ሰው ኮሮና ቫይረስ ከለቀቀው እና ከዳነ በኋላ ማስክ ማድረግ አለበት ወይ የሚል ነገር ብዙ ጥያቄ ይነሳል። ብዙ ጊዜ እኛንም የሚደርሰን ጥያቄ አለ እና በዚህ ጉዳይ ላይ የሚባለው ነገር ምንድን ነው? አንደኛ እንደ ሌሎቹ ቫይረሶች አንድ ጊዜ ይዞን ለረጅም ጊዜ የሚቆይ የሰውነታችን የመከላከል አቅማችን ለረጅም ጊዜ የሚቆይ አንታይ ቫይረስ የሆነ ወይ ደግሞ አንታይ ቦዲ ዲቨሎፕ ማድረጋችን እስካሁን ድረስ በኮሮና ቫይረስን በተመለከተ የሚታወቅ ነገር የለም። አንዳንድ ጥናቶች እየወጡ ይገኛሉ። ግን በመሰረቱ አንደኛ
የመያዝ ቻንስ አለ ሁለተኛ የመያዝ ቻንስ አለ በኮሮና ቫይረስ ዳግም የመያዝ ቻንስ አለ ይሄ እየተረጋገጠ መጥቷል ኮሮና ቫይረስ ያዘው ሰው እንደገና ሁለተኛ በኮሮና ቫይረስ የመጠቃት ቻንስ እንዳለው በተለያዩ ጥናቶች የተረጋገጠ አንዳንድም እንደውም ከዚህ በህይወታቸው ሁሉ በሁለተኛው ጥቃት እንዳለፈ መረጃዎች ይወጡ ይገኛሉና ስለዚህ ለሁለተኛ ላለመያዝም ሲባል ማድረግ ማስክ ማድረግ ወሳኝ ነገር እንደሆነ እንረዳለን በሁለተኛ ደረጃ ደግሞ ኮሮና ቫይረስ ከያዘም በኋላ ኮሮና ቫይረስን ለመከላከል ሰውነታችን ዴቨሎፕ የሚያደርገው አንቲቦዲ ምን ያህል ነው ሰውነታችን ውስጥ የሚቆየው ለምሳሌ ኮሮና ቫይረስን ያን ከነካም በኋላ ሰውነታችን እሱን አባሮ በልቶ ተዋክቶ ያስወጣዋል ማለት ልክ እንደ ጦርነት ልክ እንደዛ ካደረገ በኋላ ሰውነታችን እሱን የሚከላከለበትን የራሱ ተፈጥሯዊ የሆነ የጦር መሳሪያ ይታጠቃል ያ ነገር አንቲቦዲ ነው የሚባለው ያን አንቲቦዲ ምን ያህል ሰውነታችን ውስጥ ይቆያል የሚባለው ከ3 ከ6 ወር ነው እስካሁን ድረስ የተባለውና ከዛም ያነሰባቸው ቦታዎች አሉ። ስለዚህ እስከ 3 ወር ድረስ ነው ራሱን መከላከል የሚችለው ከዛ በኋላ ተመልሶ ሊይዘን ይችላል። ሁለተኛ ደግሞ ታይዘን እንደገና ለሌሎች ሰዎች ላለማስተላለፍ ሲባል እንደገና የተያዙ ሰዎች እንደገና ጨምረው በኮንቲኒየስ በማለት ቀጣይነት ባለው መልኩ ኮሮና ቫይረስን ለመከላከል ሲባል ምንም ታይዘውም ቢድኑ ምንም አይነት ምልክትም ባሳዩ የማስክን ማድረግም እንዲቀጥሉ ነው የሚመከረው ማለት ነው። ወደ መጨረሻ ጉዳይ ይሄጃለሁ ተመልካቾች የመጨረሻ ጉዳይ በአለም አቀፍ ደረጃ በኮሮና ቫይረስም ሆነ ሌሎች ቫክሲን ወይ ደግሞ ክትባቶች ሲበለጽጉ ወይ ደግሞ ሲሰሩ መሰረታዊ የሆኑ አድሬስ ማድረግ ያለባቸው ነገሮች አሉ። አንደኛው የቫክሲኑ ሴፍቲ ነው። ምንድነው የሚሰጠው መድኃኒት ለጤነኛ ሰው ነው የሚሰጠው ከተለያዩ ነገሮች ነው የሚሰጠው ምን ያህል ለዛ ሰውዬ ደህና ይሆናል ምን ያህል ያን ሰውዬ አድኗል ብቻ ሳይሆን ያን ሰውዬ ሴፍ ያደርጋል ወይ ተጓዳኝ ችግር የለውም ወይ የሚል ነገር ቫክሲን ሴፍቲው በስርዓት መጠናት አለበት። ለዛም ሲባል የተለያዩ የሙከራ ደረጃዎችን ያልፋል ከሰው ላይ ከመሞከሩ በፊት ላቦራቶሪ ውስጥ ብዙ ሙከራ ያልፋል ከዛ በኋላ እንስሳት ላይ ከዛ በኋላ ሰው ላይ ይሞከራል ቀጥታ ሰው ላይ ተሞክሩም አሉ። ግን አንደኛ መጠኑ ተቀንሶ ብዙ ጥንቃቄ ተደርጎ ነው መሰራት ያለባቸው። ስለዚህ በዚህ ላይ የሚሰሩ ጥናቶች በዚህ ላይ የሚሰበሰቡ ዳታዎች በስርዓት መሰብሰብና መተንተን እንዳለባቸው መጨረሻ ላይ የሚሰጡት የሴፍቲ ኢምፕሊኬሽን ወይ ደግሞ ምን ያህል ደህንነታቸው የተረጋገጡ ናቸው ምን ያህል ጤና ላይ የሚያደርሱት ጉዳት የቀነሰ ነው የሚለውን ይሄንን ለማሳየት የሚወጡ መረጃዎች ተአማኒ እንዲሆኑ ከተፈለገ በስርዓት መጠናት አለባቸው። ስለዚህ ቫክሲን ሴፍቲ የመጀመሪያው ይሆናሉ ማለት ነው። ሁለተኛው ደግሞ ለረጅም ጊዜ መቆየት መቻል አለባቸው። አንድ ሰው አንድን ክትባት ከወሰደ ኮሮና ቫይረስን ጨምሮ ማለት ነው ክትባት ከወሰደ በኋላ ምን ያህል ይቆያል ምን ያህል ያን ሰውዬ ይከላከለዋል ምን ያህል ኢሚዩኒቲውን ቡስት ያደርጋል ምን ያህል ላስቲንግ ይሆናል ወይ ምን ዘላቂ ይሆናል ወይ መከላከሉ የሚል ነውና ይሄ እዚ ላይም ደግሞ ያው የኮሮና ቫይረስ በፍጥነት እየተሰራ ስለሆነ ብዙ ያን ያህል እዚ ላይ የወጡ መረጃዎች የሉ እና ግን በሁለተኛ ደረጃ ለረጅም ጊዜ የሚቆይ በዘላቂነት በሽታውን መከላከል የሚችል ነው መሆን ያለበት። በሶስተኛ ደረጃና የመጨረሻው ቨርነራብል የሆኑ የእድሜ ሁኔታዎችን ያገናዘበ መሆን አለበት። አንደኛው ኦልድ ፒፕል በተለይ ኮሮና ቫይረስ እድሜያቸው የገፋ ሰዎችን እንደሚያጠቃ ይታወቃል በአብዛኛው ማለት ነው። ህይወታቸው ያለፉ የዓለማችንንም ሆነ የሀገራችንን ሰዎች ስናይ አብዛኞቹ እድሜያቸው የገፋ በመጨረሻዎቹ እድሜ ላይ የሚገኙ ከ60 ዓመት በላይ የሆኑ 65 በላይ የሆኑ ሰዎች ናቸው በአብዛኛው በዚህ ኮሮና የሚጠቁት ማለት ነው። ስለዚህ ለነሱ ብዙ ጉዳት ሳያደርስ ለነሱም ተስማሚ በሆነ ሁኔታ መሰራት አለበት የሚል ነው። በነዚህ የእድሜ ችግር ውስጥ ወይ ደግሞ የእድሜ ቨርነራቢሊቲ ወይ ደግሞ እድሜያቸው ለበሽታ የሚያጋለጣቸው ሰዎች ሌላኛው እንግዲህ ሌላኛው አቅጣጫ ህፃናትን ነው። ህፃናትን መሰረት ያደረገም ነው መሆን ያለባቸው። ስለዚህ እነዚህን ቻሌንጆች ነው ማለፍ ያለበት። እነዚህን ልትገማቸው አንደኛው ቫክሲኑ ምን ያህል ሴፍ ነው ወይ ደግሞ ክትባቱ ምን ያህል ሴፍ ነው የሚል ነው። ሁለተኛ ደረጃ ደግሞ ሎንግ ተርም ማለት የረጅም ጊዜ አገልግሎት መስጠት ይችላል ወይ ነው። ሶስተኛ ደግሞ በእድሜ ምክንያት የበሽታ ተጋላጭነታቸው ከፍተኛ የሆኑ ሰዎች ህፃናትም ሆነ አረጋውያን ማለት ነው ለነሱም በሚሆን መልኩ ነው መሰራት ያለበት። የኮሮና ቫይረስ ቫክሲኖች ብዙ በዚህ ዙሪያ የወጡ መረጃዎች ባይኖሩም የታወቁ ነገሮች አሉ። አንደኛው ሴፍቲያቸው በአብዛኞቹ የተረጋገጡ ናቸው የሚባል ነው። ሰምታችሁ እንደሆነ አስትራዜኒካ እና ኦክስፎርድ ያበለጸጉት የነበረው ቫክሲን አሜሪካ ላይ ፖስት ተደርጎ ነበር። ምክንያቱም ደግሞ የመጀመሪያ አካባቢ ላይ ክሊኒካል ትራያል ሲደረግ ሰው ላይ የተወሰነ ያህል ጉዳት አድርሷል የሚል ነገር ስለተነሳ ማለት ነው። ከዛ በኋላ
በእንግሊዝና በሌሎች ሀገሮች ስራው ቀጥሎ አሁን ወደ 70% ኢፌክቲቭ ነው ተብሏል ቫይረሱን በመከላከል ማለት ነው። ስለዚህ ሴፍቲያቸው የተረጋገጠ ነው የሚል ነው። እስካሁን ድረስ ግን ዓለም ላይ አሁንም የቫክሲን የማበልጸግ ሩጫ እየቀጠለ ስራው እየተሰራ ዜናው እየወጣ ብዙዎቹ ወደ ውድድሩ እየገቡ ባለበት ሁኔታ አሁንም ዳታዎቹን በስርዓት መሰብሰብ ከብር በላይ ከቢዝነስ በላይ እንደገና የሰው ሴፍቲ የግሎባል ሄልዝ ሴፍቲ ላይ ጉዳት ማያደርስ መልኩ እነሱን ኮንሲደር ያደረገ እነሱን ትኩረት ውስጥ ያስገባ መሆን እንዳለበት ብዙ ምሁራን ይመክራሉ ማለት ነው። ሁለተኛው እንግዲህ ሎንግ ሰርቪንግ ነው ወይ ደግሞ ለረጅም ጊዜ ማገልገል ይችላል ወይ ነው። በዚህ ላይ እኔ ያገኘሁት ዳታ የለም፣ በዚህ ላይ እየተወራም አይደለም። ሶስተኛው እንግዲህ በኤክስትሪም እድሜ ላይ ህጻናትም ሆነ በአረጋውያን ዘንድ ምን ያህል ተቀባይነት አላቸው የሚለውን ነገር ማየት አለብን። በዚህ ላይ እንግዲህ ፖሊሲ የሚሰሩ ጤና ጥበቃ ውስጥ የሚሰሩ በሪሰርች ተቋማት ሄልዝ ሪሰርች ሴንተሮች የሚሰሩ እንደውም ደግሞ በመድኃኒት ሽያጭና አምራችነት የሚሳተፉ ሰዎች በዚህ ዙሪያ ላይ ትክክለኛውን መረጃ ትክክለኛውን እርምጃ ትክክለኛውን ውሳኔ ለህዝቦች ማስተላለፍ እንዳለባቸው ማሳሰብ ፈልጋለሁ ማለት ነው። እንግዲህ አዲስ አበባ ውስጥ የምንኖር ሰዎች አንድ ያስተዋልን የመጣን አንድ ነገር አለ ደግሞ መጨረሻ ላይ እቺን ነገር መናገር ፈልጋለሁ። አብዛኛው ሰው አሁን በሌላ ነገር ተይዞ ይሁን አይ ዶንት ኖ ዋይ ግን ማስክ ያረጋ አይደለም ሰው መንገድ ላይ የሚያያችሁ ከሆነ ማስክ ያረጉ አይደለም ሰዎች አብዛኛው ሰው ትተዋል። ለምን እንደሆነ አይታወቅም ግን ይሁን የሚባሉ ነገሮችም አሉ። አይ በቃ ኮሮና እኮ ጠፍቷል የሚባል ነገር አለ። ምናልባት ሴኮሮና መወራት ቀንሶ ሊሆን ይችላል እንጂ ኮሮና ቫይረስ ካውን ድረስ በአገራችንም ሆነ በአለማችን ከፍተኛ ጉዳት እየደረሰ ያለበት ሁኔታ ነው ያለው። እንደገና የአውሮፓ ሀገራት እንደገና ወደ ሙሉ በሙሉ ወደ መዘጋት ሄደዋል ባይዙ። አሜሪካም ደግሞ እንደዛው አይነት ነገር ሁኔታ ውስጥ ነው ያለው። ስለዚህ ብዙ ሳንጎዳ እኛን ስላልጎዳን እንደገና መጎዳት አለብን ማለት አይደለም። እኛን ካልጎዳን ዓለም ላይ የለም ማለት አይደለም። እስካሁን ድረስ ስላልጎዳን ነገ አይጎዳንም ማለት አይደለም። ስለዚህ አዲስ አበባም ሆነ በሌሎች ሀገራችን ክፍል የምትኖሩ ሰዎች ጥንቃቄው እንዳይለያችሁ እንደገና ማሳሰብ እፈልጋለሁ። ስለዚህ ስንወጣም ስንገባም ቤታችን ውስጥ ስንሆን ደግሞ ከታመምን ግዴታ ማስክ ማድረግ እንዳለብን መርሳት የለብን ለማለት እፈልጋለሁ። እንግዲህ ተመልካቾቻችን ለዛሬ ያዘጋጀሁላችሁ ፕሮግራም ይሄን ይመስላል። ሳምንት በሌላ ዝግጅት እስክንገናኝ ድረስ መልካም